ሰላም ሰላም ጤና ይስጥልኝ የተከበራችሁ ክብራን ዩቲዩብ ቤተሰቦች ባላችሁበት እግዚአብሔር ሰላምና ከናንተ ጋር ይሁን ይላል። አስቱኒክ 24 ሰዓት ዜና ላይ ካገኘዋቸው መረጃዎች ማከል ሙሉ ለሙሉ ጌታቸው ረዳ ከተደበቀበትና ከተወሸቀበት የሰጠውን መግለጫ ነው ይዤላችሁ መጥቻለሁ። ቪዲዮውን እስከመጨረሻው ድረስ ተከታተሉት። ክብራን አድማጮች በዚህ ሂደት ውስጥ እንዲህ አይነት አወዛጋቢ ነገሮች በማውጣት እየለፈለፉ ነው የሚገኙትና የሚደመጥ አይደለም ግን ምን ይላል የሚለው እንድታዳምጡ ወደ እናንተ ይዤው መጥቻለሁ። ተከታተሉት እስከመጨረሻው። ትግራይ ስራ አስፈጻሚ ኮሚቴ አባልና የትግራይ ርዕሰ መስተዳድር አማካሪ ማብራሪያ ሊሰጡኝ እዚህ ስለተገኙ አመሰግናለሁ። የመጀመሪያ ጥያቄ አሁን መሬት ላይ ያለው አሁን ጦርነት ላይ ያለ ነው እንጂ በጣም ጦርነት ውስጥ ነው ያለ ነው። ትግራይን ከታወጀ አንድ ወር ሆነታል። ምናልባት ከአንድ ወር በላይ ግን ከሶስት አመት በፊት ጀምሮ የትግራይ ህዝብ አለን ለሚሉት አላማ እንቅፋት ይሆንብናል ብለው ያመኑ ሁለት የአካባቢው አስቸጋሪ ሰዎች ግለሰቦች የጀመሩት እንቅስቃሴ የመጨረሻው ደረጃ ላይ ነው ደርሶ ያለው። እንዳልኩት ትግራይን በሁሉ ማቅጣጫ በመክበብ እጅግ በጣም ግዙፍ የሆነ ወታደራዊ በማሰማራት የኢሳያስ አፈወርቂ መንግስት እና ያው ጁኒየር ፓርትነር ነው የሚባለው ጁኒየር አጋሩ የሆነው የአብይ ቡድን የጀመሩ ጦርነት አሁን በአስር ሺዎች የሚቆጠሩ ሰዎች ተቀጥፈውበት በመቶ ሺዎች የሚቆጠሩ ሰዎች ተፈናቅለውበት አሁንም ጦርነቱ የቀጠለበት ሁኔታ ነው ያለው። የህግደፍ እና የፒፒ ሰራዊት መቀሌ ከገባ በኋላ ጦርነቱ ተገባዷል ተብሎ ነበር። እውነት ተገባዷል አንዱ ነው። ሁለተኛው ነገር ለምን ከመቀሌ መውጣት አስፈለገ? ጦርነቱ አልተገባደደም አይገባደደም ያው ፍላጎት ነበር። በሶስት ቀን ቢያልቅ ደስታውን አይችሉትም ነበር። በሶስት ቀን በ72 ሰዓት የተባለ ብዙ ተነግሮን ነበር። ችግሩ 72 ሰዓት እንዲያልቅ 72000 ሰው ማስጨረስ ካለበት ችግር የለውም። በ72 ሰዓት እንዲያልቅ 720000 ሰው ማለቅ ካለበት ችግር የለውም። ለሁለቱም በዛ ስሌት ነበር እንቅስቃሴ የተጀመረው። ሶ አልተገባደደም። ምክንያቱም መገባደድ የሚችለው ከተሳካላቸው የትግራይ ህዝብ ማንነቱ ክብሩ ሙሉ በሙሉ ተዋርዶ ወደ ድንጋይ ዘመን የመለሱት እንደሆነ ነው። በተግባርም አሁን ከኮሙኒኬሽን ከመናምን አንጻር ሳይሆን በተወሰነ ደረጃ ወደ ድንጋይ ዘመን እየመለሱ ነው የሚል እምነት አለኝ። ሶ ያርጉት ያሉት እንቅስቃሴ ሙሉ በሙሉ እንዲሳካ ኢሳያስ ከሶስት አመት በፊት በግልጽ በአደባባይ የተናገረው ነገር አለ። አብይ ወደ ስልጣን ከመጣበት ጊዜ በኋላ ኢትዮጵያ ውስጥ ያለን እድል ብሎ እሱ ራሱ አስቀመጠው። ትግራይ ይሁን ያው እሱ እንደሚለው ወያኔ ኢትዮጵያ ውስጥ ያመጣቻቸው ለውጦች የሚባሉት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሚባሉ አስተሳሰብ ለውጦች በሙሉ ታጥበው ከታሪክ መጽላት አለባቸው የሚል ግልጽ አቋም ነበር ሲያንጸር። ሶ ያንን የወያኔን ታሪክ ውርስ የማጽዳት ዘመቻ አካል ነው፣ የመጨረሻው አካል ነው ተደርጎ ነው ወሰለ ያለበት። ሶ የነሱ አላማም ይሳካው ይሄንን ውርስ ከነ ህዝቡ ማጽዳት ሲችሉ ነው። ህዝቡ ለእምነቱም ለክብሩም ቆሞ ይተዋጋ ስለሆነ የትግራይ መንግስትና ህዝብ የትግራይ ሰራዊት ለዚህ ክብር መጠበቅ ለህልውናችን መጠበቅ ሲባል የሚከፈለው መስዋዕትነት እየከፈሉ የቀጠሉበት ሁኔታ ነው ያለው። በጠላትም ላይ ጠላት የሚያመው ነገር አይደለም። ምክንያቱም ሁለቱም ሰዎች ይሄን አላማቸውን ለማሳካት ሲባል ግማሽ ኢትዮጵያ ህዝብ ሙሉን የኤርትራ ህዝብ መያዣ አድርገው ቢጠቀሙ ብዙ የሚቆጫቸው ነገር አይመስልም። የቆመ ጦርነት የለም፣ የሚቆምም አይደለም። በዛ ደረጃ ብናየው ነው የሚሻለው። መቀለ ገቡ መቀለ ተቆጣጠሩ ማለት አይደለም።
ለገብቷል ለመቆጣጠር የህዝብን መንፈስ የህዝብን ልቦና መግዛት ይጠይቃል ተረጋግቶ መንቀሳቀስ ይጠይቃል ወዘተ እነዚህ ነገሮች ያው እንደሌሉ ነው የሚያቆጥ ስለሆነ ብዙ በዚህ ጉዳይ ላይ ብዙ አስተያየት መስጠት ከጀምሩ አብይ ኢትዮጵያ ውስጥ ያሉ በሙሉ ክፍለ ጦሮች እና ወደ ትግራይ የላከው ትግራይን ለመውረር ኢሳያስ 70% በላይ የሆነውን ሰራዊቱን ወደ መካናይዝዱን እግረኛውን ወደ ትግራይ አስገባው። እሱ ትግራይ በሁሉም አቅጣጫ ውጋብ የሚደረግበት ሰዓት ካለን ውሱን አቅም አንጻር በሁሉም ቦታ አጥቂም ተከላካይም ደምሳሽም ሆነን የምንቀጥልበት ሁኔታ በጣም ከባድ ነው የሚሆነው። ሶ የተከተልነው ስልት ምንድነው? በሁሉም ቦታዎች ላይ ጠላት ከባድ ኪሳራ እንዲደርስበት ማድረግ የሚያስችል ስራ እንሰራለን። ግን የጠላት ባህሪ ከተሞችን በመቆጣጠር ብቻ የሚረካ አይደለም። ትግራይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ በሆኑ መስኮች አግኝቻቸው የሚሏቸውን ድሎች ወደ ኋላ በመመለስ ወደ ድንጋይ ዘመን በመመለስ የሚገለጽ ነው። ስለዚህ ያንን ለማድረግ የሚያስችሉ ስራዎች ለምሳሌ ጦርነት በሌለባቸው አካባቢዎች ላይ በመድፍ ከተሞች ይደበደባሉ ብቻ ሳይሆን ሆቴል ይፈርሳል። በመድፍ ሰው ቆሞ የገሌ ነው የተባለ ሆቴል ይፈርሳል። በመድፍ ፋብሪካዎች ይፈርሳሉ፣ የሚነቅሉትን ይነቅላሉ። ለምሳሌ የብልጽግና ጀነራሎች ቆሞ እየሳቁ ትግራይ ውስጥ ያለ ፋብሪካ ተነቅሎ በህግደፍ 524ኛ ክፍለ ጦር የሚባለው ስራው አልጋ ይዘርፋሉ፣ የቤት በር ገንጥለው ጭነው ይሄዳሉ። ይሄ ሲቪሊያን መግደል ምናምን ብቻ አያረጋቸው፣ በውጊያ የሚገኘው ይህም ወይም ከተማ ተቆጣጠሩ አያረጋቸው። የገበሬ ሰብል አጭደው ይወስዳሉ። ስሉት ማይችሉትን ቋሜ ተክል ማንጎ ወዘተ ይቆርጣሉ። ሷናው አላማው ትግራይን ወደ ድንጋይ ዘመን መመለስ ነው። በሁለቱም በኩል ተይዞ የተደረገ ያለው እንቅስቃሴ። ስለዚህ ይሄንን ማሳካት የሚፈልጉ ወገኖች ያዳከምናቸው መጥተን እንዳልኩት ሁሉም አቅማቸው ነው። ሂማኖይ ታክቲክ ይባላል። ማዕበላዊ ማጥቃት ነው የሚከተሉት። 1000 ሰው ያስገባሉ። 1000 ሰው ሚሞቶ ሞቶ ሚቆስሎ ቆስሎ ሚሸሸው ሲሸሽ እንደገና ጥይት ተተኮሰበት ይመጣል ይላሻል። በዚህ መልኩ ነው ለኢትዮጵያ ወጣቶች፣ ለኤርትራ ወጣቶች፣ ለኤርትራ አረጋውያን ደንታ የሌላቸው ሰዎች ናቸው። በ10 ሺዎች የሚቆጠሩ ወታደሮች የሞቱም ጭምር ሌሎች የሚችሏቸውን በጉልበት ጭምር ያፈሱ የሚመጣቸውን። ለምሳሌ ትናንት ከተማረኩት በጣም ያስከረመኝ ሰራዊት 5ኛ ተብሎ የመጣ ክፍለ ጦር 25ኛ ራያ ካይ በተደረገው ውጊያ ኮምፕሊትሊ ከጥቅም ውጪ ወጣ ሰራዊት ነው። ግን 25ኛ ስከለተን ስላልነው መጥቷል። እዛ ውስጥ ግን 13ኛ ሰዎች አሉ፣ 21ኛ ሰዎች አሉ፣ የ32ኛ ሰዎች አሉ። ከዛ የደብረ ዘይት አየር ኃይል ጥበቃ ሰዎች አሉ። ሶ ሁሉም ያው እንደሚባለው ከየሰፈሩ የተሰበሰበም ጭምር። ስለዚህ ይሄ ዓላማ እስኪሳካ ድረስ ትግራይን ወደ ድንጋይ ዘመን የመመለስ የትግራይን ህዝብ የማዋረድ የመቅበር ፍላጎቱ እስኪሳካ ድረስ ሁሉም አለን የሚሉትን ኃይል ማሰባሰባቸው አቀርም። ስለዚህ እነዚህን ያዳከምክ ነው መጨረሻ ላይ የተሻለ ቁመና በሚኖር ሰዓት ወደ ካውንተር ኦፌንሲቭ ወጥቀዋ። ሶ መቀሌ መቀለ ከመገባቱ በፊት ነዞች አቢ በተደጋጋሚ ከሰማው 72 ሰዓት ውስጥ ገባለው ይላል፣ 72 ሰዓት ውስጥ ገባለው ይላል። ሶ 72000 ሰው ይጨርሳል፣ 720000 ሰው ይጨርሳል። ችግሩ አይደለም። ሶ መቀለ ቀደም እንዳልኩ ከተሞች ማጥፋት የዚህ አካል ነው። ኢሳያስ ቃል የገባው ፖለቲካል ላውንደሪ አካል ነው። ሶ መቀለ ውስጥ ሚሊተሪሊ ዚግባ የሚባል ለውጥ የማያመጣ ጦርነት አርገን መቀለን ለማጥፋት ወደ ኋላ ለመመለስ የሚያደርጉት እንቅስቃሴ ተባባሪዎች መሆን አንፈልግም። ሶ ዶክተር ደብረጽዮን የህዝብ ተወካዮች፣ የአገር ሽማግሌዎች፣ የንግዱ ማህበረሰብ ተወካዮች የተወሰኑትን አግኝቶ ይሄ ነገር ህዝቡ ራሱን መጠበቅ መቻል አለበት፣ እኛ ትግራይን ለመከላከል የምናደርገው እንቅስቃሴ ዓለም አቀፍ ማህበረሰቡን በጎናችን እናስቆም ከሆነ ጦርነት ተደርጓል በሚል እነዚህ ሰዎች ትግራይን የማጥፋት ፍላጎታቸው ዓላማ ማሳካ እንዲሆን አንፈልግም። ስለዚህ መውጣት አለብን የሚል የብልጽግና ኃይል የሻዕቢያም የተወሰነ ኃይል በተወሰነ ከሰሜን በኩል ቅዳሜ አካባቢ የገባ የነበረ ቢሆንም ሌላው ኃይል የምር ደፍሮ ወደ እንትን መግባት የጀመረው ሰኞ አካባቢ ነው። ምክንያቱም በደቡብ በኩል የነበረው መከላከል ከመቀለ በጣም የራቀ ስለነበረ ማለት ነው። ሶ ምንድነው ያደረግነው? ሰራዊቱ ከመቀለ ከተማ ውጭ
የመከላከያ መስመሮችን እንዲይዝ በዛ ላይ ተመስርተን አትሊስት መቀለን አያጠፉትም ማለት አይደለም እነዚህ ኃይሎች አትሊስት ግን ዓለም ያየ የውጊያ ቀጠና ነው በሚል ምክንያት የሚያጠፉበት ለድል መከልከላለ በሚል ነው ሶ እንዳልኩት መቀለ ገብተዋል ወለ ተቆጣጥረዋል ማለት አይደለም ጦርነቱም ቀጥሏል ከዛ በኋላ የቆመ ጦርነት የለም ዛሬ አሁን በመናወራው በሁሉ በብዙ ግንባሮች ጣላት ከፍተኛ ኪሳራ እየደረሰበትም ጭምር ውጊያው የቀጠለበት ሁኔታ ነው ያለው እስካሁን ድረስ ወገን የተቀዳጃቸው ድሎችና በጣላት ላይ የደረሱ ኪሳራዎች እንዴት ይገለጻሉ ለቀጣዩ ትግልስ ያላችሁ ትግል ምን ይመስላል ወገን ወጣት የትግራይ ሰራዊት አባላት ከእድሜያቸው ከቁጥራቸው ከቁመታቸው ጋር ሲነጻጸር እጅግ በጣም አስገራሚ የሚባል ውጤት ነው ያስመዘገቡት አንድ ሻለቃ ጦር አንድና ሁለት ክፍለ ጦር በሚገባ በትኖ ያለ በቂ አጋዥ እጅግ በጣም የሚገርሙ ስራዎች የሰራበት ጠላት ግን ያው ዋናው ዓላማ መቀለ መግባት ትግራይን ወደ ድንጋይ ዘመን መመለስ ነው ይሄን ለማሳካት ሲባል ሁሉንም አይነት ዋጋ ለመክፈል ዝግጁ ስለነበረ ከሁለቱም ሳይድ በአስር ሺዎች የሚቆጠሩ ሰዎችን እየገበረ አላግባብ እየገበረ የመጣበት ሁኔታ ተፈጥሯል ሶ ከድል አንጻር የኛ ኃይሎች ከጀግንነት ጠላትን ከማዳከም የጠላትን አቅም ከመስወር አንጻር እጅግ በጣም በርካታ ድሎችን ተጎናጽፈዋል ያሳዝነኝ በገደልከው ሰው ቁጥር አይደለም መሆን የነበረበት ድል ባስጠበቀው ክብር ባስጠበቀው ህሉና መመስረት ያለበት እኛም ትኩረታችን እሱ ነው ሰዎች ሲነግሩ የነበረ ትናንት የሞተብን ሰው የለም ወዝቶ ስተሚል አሁን የብልጽግና ጀነራሎች የህግደፍ ሰራዊት ቃል አቀባዮች ነው የሆኑት የሚመሩት ሰራዊት የላቸው ተበትኗል አብዛኛው ሰው ጠላት ላይ ደረሰው ኪሳራ ብዙ ነው አሁንም አብይ ለስልጣኔ ስጋት ይሆነኛል ብሎ እስካመነ ድረስ በመቶ ሺዎች የሚቆጠሩ ሰዎች እንደገና እየመለመለ በጉልበትም ጭምር ጦርነት ሊማገድ የሚችልበት እድል ዝግ ነው ሊባል አይችልም በእኛም በኩል ኪሳራ ያለ ማለት አይደለም ቁጥራችን ውሱን ነው የነበረው በዛች ውሱን ቁጥር እጅግ የሚያስገርሙ ድሎችን ተጎናጽፈናል አሁንም ህዝቡ በሁሉም አቅጣጫ ወጣቱ ሞቢላይዝድ የሆነ ነው ሰራዊቱን እየተቀላቀለ ነው ቀጣይ መመከተላት ነው መመከተራችን ወደ ከፍተኛ ደረጃ ማሸጋገር የምንችለው ይሄ የወጣቱና የሚሊሻው ፍሰት ተጠናክሮ ሲቀጥል ነው ከዛ አንፃር ጥሩ ምልክቶች ናቸው ያሉት ያው ያሳዝነኛል ገለን ተገለን ቆስለን አቁስለን በሚል የሚገለጽ ጀግንነት መሆኑ ያሳዝነኛል ግን አማራጭ ስለሌለን በዚህ ደረጃ ጠላት ኃይል ከባድ ኪሳራ እየተሸከመ የመጣበት በወገን በኩል ከፍተኛ ተጋድሎ የተፈጸመበት ከፍተኛ ተአምር የተሰራበት ለቀጣይም ሁሉም ህዝባችን የህዝባዊ ጦርነት ነው የትግራይ ልዩ ፖሊስ አባላት ብቻ የሚፈጽሙት ገድል አይደለም የሚቀየረው የሚሊሻ የሚፈጽሙ ገድል ብቻ አይደለም ህዝቡ በየቦታው ይሄ ከደጀኑ ደጀን የሚባል የለው ማህበራዊ መሰረት የሌለው የነፍስ ገዳዮች ጥርቃሙ የሆነን ቡድን በያለበት መመከት በያለበት ማምከን የሚጠበቅበት ነው የሚሆነው ከዚህ አንፃር ነው ታይታ ያለበት አቶ ጌታቸው ረዳ የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ ኮሚቴ አባልና የርዕሰ መስተዳድሩ አማካሪ ለነበረን ቆይታ በእጅጉ አመሰግናለሁ።